ጤና ይስጥልኝ። በድጋሚ ተመልሰናል። እኔና ዘሪሁን እዚህ ዩኒቨርሲቲ ኦፍ ቶሮንቶ የተማሪዎች ሬዚደንስ ውስጥ ነው የምንገኘው። ግራጁዌት ስቱደንት ናቸው። ምንድነው መንገድ ነበር? ሃርቫርድ ስትሪት ላይ ነን። ዘሪሁን ከኩቤክ ጉዞ በኋላ ተመልሰው እኔም አንዲት ልጅ ሉቭን ነዋሪ ከባሏ ጋር አሜሪካ ያገባች መጡ፣ ለቫኬሽን ቫንኩቨር መጡ እና ይህም በእናቷ ሞተው በጣም ታዝን ነበረ። በቃ ያለቀሰች ሬስቶራንት እየበላ ምናምን ሉዊስቪል ናምስ ሉቭን ነው ምናምና ስቲል አይቲን ኤኖይስ እዛ ነበርኩ። ጥሩ ጊዜ አሳለፍኩኝ። ሉቭን ኢንዲያናፖሊስ ቅዱስ ሚካኤል ልክስ ነበረ። በጣም ቆጥ አየ ቪዲዮዎቹ በጣም ብዙ ችግር ስላለ እንደውም የቪዲዮን የእንትኑን ይፋ አላደረኩትም። ኢትዮጵያ ውስጥ ያለው ሁኔታም አሳዛኝ ነው፣ ስኬሪ ነው። በዛ ምክንያት እዛ ሰው እየተቸገረ እየተዋጋ እየተፈናቀለ እየሞተ አንተ ደግሞ እዚህ በስጋ ትንትላለ ብለው አንዳንድ ሰዎች ሌጂቲሜት የሆነ ስለሚያደርጉ ትክክል ነው። በአንድ በኩል በሁለት አጣብቂኝ ውስጥ ነው ያልኩት፣ አላገነኩትም። እሱ ግን ኢንዲያና ፖሊሶችን በጣም አመሰግናቸዋለሁ፣ አስተናግደውናል። በእውነት በጣም ደስ የሚል የሚገርም እኮ ካልቸር ነው ያለን እኛ። ያው ይሄ ኔጌቲቭ ነገር ብቻ እየገነነ ነው እንጂ ይሄ በተለይ ዌልካሚንግ እንግዳ መቀበል ምናምን ባህሉ ዋው፣ ድንኳን ጥለው ሜዳው ላይ በሙሉ ከአካባቢ የመጣውን ሰው ሁሉ ያስተናገዱ ነበር። አንድ ስጋ ቤት ያለው ሰውዬ ነበረ። እኛ ጠዋት ያው ቅዳሴው ምናምን ሰርቪሱ ረዘም ሲል ከጓደኛዬ ጋር አለማየሁ ከእሱ ጋር ሄድን። ስጋ ቤቱ ስንሄድ ሆኖ ስጋ ቤቱ ሰውዬ ደግሞ ሰንጋውን ተሸክሞ ወደ ቸርች መጥቷል። የተላለፍን ግን ተመጠን ደረስንበት። ቆንጆ ጊዜ ያሳለፍን ቶም ጋርድነር ከቶም ጋርድነር እንጀምር። ከኬንያ አይ ቲንክ ከኬንያ እንጀምር። የኬንያ ዜና የኬንያ ሁኔታ ሰፋ ስለሚል ሰው ወደ መጨረሻ እናደርገው። አጫጭሮቹን እርሶች እንሄድባቸው። ቶም ጋርድነር መጽሐፍ ጽፏል። መጽሐፉን ያነበብኩት አይመስለኝም፣ ግን ፒዲኤፍ አለ። የሰው መጽሐፍ ፒዲኤፍ እያደረጋችሁ እናንተ ኃጢአት እኮ እና በዚህ አጋጣሚ ደግሞ እዚህ ያሉ ታዋቂዎቹ አንና ጄፍ ፒርስ መጽሐፍ ሊያብ ነበር ቆይ እነሱ ፒዲኤፍ ግን አልሰጠዋቸውም እስካሁን። ቶም ይሄ አብይ አባረው ነው የቀሮ ሙቨንት ላይ በጣም ጋርዲያን ላይ መጽሐፋቸው በብዛት ቀች የሆኑ ከቨሬጅ ይሰጥ ነበር። እንዴ በጣም አይል መንበር እኛ ራሱ ለሬፊጂ ክሌማንቶች እንደውም በጣም የምንጠቀምባቸው አንድ ማቴሪያል ነበር። ምንድነው ካየኋቸው ባለፉት አምስት ዓመታት ምናልባት ጥሩ ሊባሉ ቶስ በጆርናሊዝም በጽሁፍ አቀራረብ ሪፖርቲንግ ላይ ጥሩ ሊባሉ ግን ምንድነው ያው እንደ ብዙዎቹ ኢህአዴግ ዘመን የውጭ ጋዜጠኞች ፕሮንት ፒኤልኤፍ ነው በብዛት ያቀርባቸው። እሱ ነገራቸው ነ ከምን እንደሚሆነች ይገባኛል። ብዙ ጊዜ ጋዜጠኞች ሜይ ቢ በተወሰነ መልኩ ስቴቢሊቲ ይወዳሉ ነጮች፣ አለ ይሄ ቫዮለንስ ኬዎስ ምናምን አይወዱም። ቀውስ እና በተወሰነ መልኩ ስቴብል ስለነበረ ነው አገሪቱ አንዲሞክራቲክ ነበር፣ ኦፕረሲቭ ነበረ፣ ጨቋኝ ነው። ግን ስቲል የተወሰነ የአሁኑ አይነት ሰዎች ታፍነው አንድ ሚሊዮን አንጣ ሁለት ሚሊዮን አንጣ እንገላለን በዚህ ገር የፋኖ ጦርነት ከኤርትራ ጋር ነበረ። ከዛ ውጭ ግን በጣም ፉል ስኬል እንትን አልነበረ። በዛ ነው አንዱ ምን መሰለኝ ምንም እንኳን ነበች ጋዜጠኞች ትንሽ ከባድም ቢኖር በፊት ያሉት በነበሯቸው አፊሌሽኖች ደግሞ እንዲሰሩ የተቻሉ ሰዎች ናቸው። እሱንም ዊሊያም ዳውሰን እነዚህ ክራይስ ግሩፕ ማለት ነው። ሌሎቹም ጋዜጠኞች ታይ ኢቨን የኢትዮጵያ ጋዜጠኞች እየታሰሩ እነሱ ስቲል የተወሰነ ሊቨሬጅ ነበራቸው የመዘገብ የመስራት የተወሰነ ስንትናቸውን ጠብቀው እየተሞዳሙ ብዙ ጊዜ ስንሳቸውን የሚጠቀሙበት ጊዜ ይኖራል፣ የተመለሱበት ጊዜ ይኖራል። እነዛም ሆኖ ለምሳሌ ከፕሮ ቲፒኤልኤፍ አክቲቪስቶች፣ ብሎገሮች፣ የሚዲያ ሰዎች እና እነዛ አካባቢ ካሉ ሰዎች ጋር ኔትወርክ አድርገዋል። ምክንያቱም ሰርቫይቭ ለማድረግ አንዱ የነበራቸው ሚንሰሩ አሁን አይተኮነ ከዳንኤል ብርሃነ ዳዊት ከበደ ከሌሎቹ ጋር በጣም እንትን ናቸው፣ ስቲል ታይት ናቸው። በተዘዋዋሪም ደግሞ ኢንተርናሽናል ኮሚኒቲው ዲፕሎማቲክ ማህበረሰቡ ቱገሊፍ መንግስት ጋር በደንብ የጠነከረ ግንኙነት ቢዝነስ ሪሌሽንሽፕ አለ። ሎቢስቶቹም አጠቃላይ ማቀፋዊ ማህበረሰቡ ግን ደግሞ ጦርነቱ ሲመጣ የበለጠ ይሄ ሪሌሽንሽፕ የተለየ ዳይሜንሽን ይዞ ነበር።
አብይም ደግሞ ጋዜጠኞቹን መጨረሻ ላይ በፖለቲካ አቋም የተለዩትን የወሰደባቸው አይመቸው ዊሊያም ነፍሰንም ይህንንም ቶም ላይ ፐርሶናል አድርገውታል ጉዳዩ እና ቅራኔ ከሰውየው ጋር እንደውም ጸብ ውስጥ ነው ራሳቸው የሚያዩት። አምቶም ላይ እዚህ ማየው መጽሐፍ ላይ ስናየው ውመናይዘር ነው ይላል አንዳንድ ቦታ ላይ እና ቃሚ ነው እኛም አላለው ሰምተናል፣ ብዙ ነገር ስለአቢ ሰምተናል። እሱም ፓርት ያነሳ ነው ቃሚ ነው እና ነበር ነው ነበር እና እንደውም አባቱ ሁሉ አይታወቅም ይላል እና አንዳንድ ትንሽ ምንድን ነው አንድ የአየር ችግር ሶርስ እያለ የሚጠቅሳቸው ሰዎች አናውቅም። የምር ሶርስ ነው ወይ? ለምሳሌ የሆነ ለምሳሌ አሁን የመስቀል አደባባይ ፍንዳታ በተመለከተ ጁን ስኪቴ ነው ምን አለኝ አለ አንድ የኦሮሞ ባለስልጣን፣ ኦፒፒ ነው ሆን ብለን ያደረግነው እኛ ነን። ምንድን ነው ምክንያቱ? ቲፒኤልኤፍን የበለጠ እንዲመታ ስሙን እንዲነሳበት በማድረግ ሊያደርግ የሚችል ነው። እንደዚህ አይነት ድራማ አብይ ሊፈጥር የሚችል አክቹዋሊ ኦፍኮርስ አሁን እንዳየነው ከሆነ ካለፈ በኋላ እንደውም ሰሞኑን ጁሊያን አሳንጅ ትላንቶች ተፈተዋል ዊክሊክስ ያኔ ቶ ዊክሊክስ የሚያወጣቸው ዶክመንቶች ቲፒኤልኤፍ ላይ ተኮኒ ፔሪዲፍ ላይ የስና ሰባት ጊዜ ቦምብ ያፈረጣ ብዙ ያደረገው እንትን እንደዚህ አይነት ነገሮች ማለት በደንብ ሴታፕ ያደርጋል። በደንብ አሉ ኤቪደንስ አለ ታንጂብል። ዊኪሊክስ ጁሊያን አሳንጅ ብቻ ሳይሆን ኢንዲቪጁዋል ዊትነሶችም አሉ፣ በእስራኤል ያጋጠሙ ያገኘናቸው ምስክሮችም አሉ። ኤንድ ሶ አብይ ሊያደርግ ይችላል። ይሄ እንትን ማኑፋክቸር ማድረግ እንደ ነገሮች አይ ቲንክ በደንብ አድርጎ ሊያደርግ ይችላል። ያ እና ያው ከዚህ የምናውቃቸው ለምሳሌ የአሜሪካ የምርጥ የውጭ ሀገር መንግስት ተወካይ መሆን ይችላል ፕሮ አሜሪካ ነኝ ምናምን እንዳላቸው ለዲፕሎማቶች አሜሪካኖቹ ምናምን እና ነው እነዚህን ስታይ ነው በአጠቃላይ ምንድነው ግን ያየሁት ፐርሰናል ከነዚህ ከመንግስት የሚረዳበት መንገድ እንዳለ ሆኖ ሞሮፍ የኢትዮጵያ ታሪክ ላይም ያለው የቅድም ያወራናቸው ናሽናል የኢትዮጵያ ኔሽን ቢልዲንግ ፕሮሰስ ላይ ኑዋንስ ችግር አለ። ሁልጽን ነው ግንዛቤ እና አንድ ወገን ላይ ሞር ኩነና ያለው እና አማራው ላይ ትንሽ ጫና ሲያረክተዋል ኢትዮጵያ ናሽናሊስቱ ላይ እና ምንም እንኳን አሁን የድሮኑ ጦርነት ምናምን የሚኮንን ፓርቶች ታያለ አማራም አሁን በዚህ ሰዓት ሰለባ ነው የሚል ግን አት ሴም ታይም ደግሞ ምንድነው አጠቃላይ አሁን የሀገሪቱ ፖለቲካል ስርዓት ክራይሲስን ምንድን ነው የሚለውን ኦፍኮርስ ጋዜጠኛ ነው አንደኛ፣ ሁለተኛ ውጭ ሰው ነጭ ነው የመረዳት አቅሙ ሊሚትድ ነው እና እኔ ኤክስፔክቴሽን ብዙ አልነበረም። አክቹዋሊ ከጋዜጠኞች ብዙ እንደዚህ አይነት አካዳሚክ መጽሐፍ አለ ሪሰርች አለ። ሁለተኛ ደግሞ ምንድነው ሌላ ያየሁት ድክመት የሚያቀርባቸው ለምሳሌ ምንጮች እንዴት ከኮንቴክስቱን አናላይዝ አድርጎ ያን ሰፖርት ያደርጋል ወይስ ይቃረናል የሚለው ኮንቴክስትና ሴናሪዮ አናላይሲስ መኖር አለበት። ለምሳሌ አሁን ተክሌ በዚህ ሰዓት እዚህ ነው ለማለት ኦኬ ቢሮ አልነበረም እነዚህ ነገሮች በዚህ ቀን እንደውም ይህን ፕሮግራም የሰራው ስለዚህ አልነበረም ማለት ነው። ማሳየት ሲደዋወል ነበረ ጓደኛ ጎል ፍሬንዱ ፍሬንዱን እና ፓተርን ማየት አለብህ። እና ፖለቲካል ሲሆን ደግሞ ሰው የሆነ አጠቃላይ ነው ዲሲሽን ሜኪንግ ረጅም ማየት ይቻላል። እና የዚህ መንግስትስ ባህሪ ምንድን ነው የሚለውን ሊሰጥ የሚችሉ የተወሰኑ ጥቃቅን ዳታዎች ታያል። ግን ምንድነው ይሄ ኮንስትራክትድ የሆነ ፖለቲካል አናሊሲስ ወይም ሪፖርቲንግ አይደለም። ስለዚህ እንደ ግብአት ሊያገለግል ይችላል ለሌላ ተጨማሪ ምርምር ጥናት እንጂ በራሱ ሙሉ የሆነ በጥንቃቄ የምናየው ያለበት ነገር ነው ማለት ነው። ሁልጊዜ ቢሆን የውጭ ሀገር ሰው ሲጽፍ በኤክስትራ ጥንቃቄ መታየት አለበት። ታዲያ ሀገር ቤትም አሁን ቤት ይጻፈቻለሁ ለምሳሌ ልደቱ ጋር እንደዚህ ጊዜ ማን ነው ሌንቾ ለታ ጋር እንደዚህ ብርቱካን ደቅሰ ምናምን ትላለች። አይ እንደ ግብአት እንዲሁ ለዲስከሽን ለአናሊሲስ ለምናምን ሊጠቅም ሊሆን ይችላል እንዳለ ተወስዶ ማለት ነው። ወይስ እንግዲህ መጽሐፉን የምታገኘው ሰዎች በነገራችን ላይ ፕሪ ኦርደር ላይ ነው ሪሊዝ አልተደረገም፣ ገና ሴፕተምበር ላይ ነው ሪሊዝ የተደረገው። በዛ ማለት ነው አክሰስ የተደረገው። ስለዚህ ሜይ ቢ ይሄ አንኤዲትድ ቨርሽን ሊሆን ይችላል ማለት ነው፣ የመጨረሻው ፋይናል ኮፒ ሊሆን ይችላል ማለት ነው ወይስ ዋል ለሰዎች ሰጥቶ ምናልባት አስተያየት እንዲሰጡ ኤዲተሮች ነው። ለምሳሌ እኔ አካዳሚክስ ውስጥ ያሉ ጓደኞቼ ሪቪው እንዲያደርጉ ተስዋቸዋል። በዛ ሂደት ሲመጣ ነው። ስለዚህ የሚስተካከሉ የተወሰኑ ነገሮች እንዲኖሩ ይችላሉ። ሴፕቴምበር ቁማ በዚህ ጊዜ እስከ ሴፕቴምበር ከቆየ አንድ መጽሐፍ ለመታተም በዚህ ዘመን አይ ቲንክ
ብዙ ስራዎች ይሰራሉ። ወደ ኬንያ ከመሄዳችን በፊት የሁለት ሾቶች አሉ። የፍሳ ሸቱ ዶክተር ብላክ ፐርፐስ ብላክ ነው፣ ፐርፐስ ብላክ የሚባል ካምፓኒ አቋቁሞ ነበረ። ኢትዮጵያ ገባ። ዴን የዚህ የሀብት ማስመለስ ጉዳይ ላይም አልተገናኘንም። ከተጋ ተከሰጠበት ራሱ ችሎ በግት እንሰራበታለን፣ ግን የተወሰነች አንድ አምስት ደቂቃ እንወስዳለን። ወደ ፍሳ ሸቱ ጋር እንሂድ። ፍሳ ሸቱ መስራት አልቻልኩም አላሰሩኝም ብሎ ጠፍቶ ተመልሶ መጣ መሰለኝ። ያው ሰምቼዋለሁ። ዲቴል የለውም። ያው ማለት የመሰረተው እንትን ላይ ምንድነው ጉቦ ስጡኝ ጉቦ ወደ 200 ተደራድሬ ይባላቸዋል። 400 ምናምን ጠይቀው በኋላ 200 ማስረጃ አለኝ ነው የሚለው 200 ሚሊዮን አካባቢ ብር እንዲሰጡኝ በተለይ የዚህ የኦሮሚያ ባለስልጣናት የኦሮሞ ባለስልጣናት ፖለቲከኞች መሰሉኝ። አይ ቲንክ እነሱን ነው የሚከሰው። ኤንድ ኢት ኢዝ ቨሪ ሳድ። እንግዲህ ወደ 1 ቢሊዮን አካባቢ ብር ኦልሬዲ ሰብስቧል መሰለኝ። ያ 1.5 ሚሊዮን ብር የተገነባ ነው። ዋጋው እኮ በጣም ብዙ ሰው ባይዘው የሚገርም ነው። አነጋግሬ ነበር። ቴዎሸት ነው ያጨረበረ ነው የሚል ብዙ ኤልያስ የሰራውን ፕሮግራም ነበር። ኤልያስ መሰረት ስራ እሱ ሰርቷል። ልክር ተነስተውበት ነበር የዛ ጊዜ። በትንኒ ኬዝ ግን ዞሮ ዞሮ ያን ኃላፊነት ወስዶ ሰራለሁ ካለ ጀስት ሞክሮ እንዳያወጣው ነው እንጂ ሳቦታጅ ማድረግ አይ ሳቦታጅ ያለበት ይመስለኛል። እንዲሳስቡ ቢኮዝ እንደሰማሁት ከሆነ ከአንድ ሺህ በላይ ሰራተኞች ኦልሬዲ አሉት ካምፓኒ። 1 ቢሊዮን ብር ሰዎች አዋጥተዋል። ኤንድ በዚህ ሰዓት ላይ ይሄ ሁሉ ሰው ብሩር እንዳያጣ ሰራተኛ እንዲበተን ከማድረግ መንግስት እኮ ሳምታይምስ ጣልቃ ገብቶ የሚያስተካክላቸው የሚያደርጋቸው ነገሮች አለ። የዚህ ባለፈው የዛሬ የስንት ዓመት ነው ቱሉ አንዱ ስልጣን ሚኒስትር ዋይኖቲ የሆነበት ምርጫ አክቹዋሊ በዚህ ኤስኤንሲ ላቭሊን የሚባል ካምፓኒ አለ የክንትን ሊቢያ ውስጥ አይ ቲንክ ወደ 9 ቢሊዮን ዶላር ምናምን ፕሮጀክት ነበረ። የቤተሰቡ ኢንቮልቭመንት ብቻ ሳይሆን እሱኛው ሌላ ካምፓኒ ነው። ፈንድሬዝ የሚያደርገው እሱ ሌላ ነው። ዊ ነው የሚባል ካምፓኒ አለ። እሱኛው ሌላ ነው። የገዛ ተከፍሏቸው ወደ ስፒች ለምናምን እሱ ኮራፕሽን ነው። በትሄኛው ግን ተከሰሰ አክቹዋሊ ክራይም ሊቢያ ውስጥ ተፈጽሟቸዋል በሚል ካምፓኒ ሊከሰስ ሲል ካምፓኒው ባንክራፕት ቢሆን ወይ ኮንቪክት ቢደረግ ምን ቢል ብዙ ሺህ ሰዎች በተለይ ኪቤክ ውስጥ ያሉ ሰራተኞች ሊበተኑ በሺዎች የሚቆጠሩ። ስለዚህ በተወሰነ መልኩ ሳምታይምስ የፖለቲካ ጣልቃ ገብነት ያስፈልጋል። ስለዚህ የፍትህ ሚኒስቴሩን ነው በጎን አናገራት መሰል ስቲ ነገር አድርግ አለቃዋ እኮ ናቸ የዲሞክራሲያቸው ክሳታ በጣም ይገርመኛል። እሱን የሾማት ስ አለቃዋ ነው ማዘዝ ይችላል፣ ግን ቀስ ብሎ በዘዴ ስቲ ነገር አድርጊ እና በድርድር ነፍት አይነት ነገር ነው ብትላየ ብዙ አቧራ ያስመሳላል። ስለዚህ ሳምታይምስ ማይ ፖይንት ኢዝ መንግስት ሶሳይቲውን ፓብሊክ ኢንተረስቱን ፕሮቴክት ለማድረግ ሲል የሚተዋቸው ነገሮች አሉ የሚጠብቃቸው። እና አሁን ይህ ሰውዬ ከአንድ ቢሊዮን ብር በላይ ገንዘብ ተሰብስቦ ሰዎች አልበላም አልጠጣ ብለው ከሌሎቻቸው አፍ ነጥቀው ያጠራቀሙትን ገንዘብ ኤንድ በአንድ ሺህ ሰራተኞች ኤንድ የተወሰነ የሁሉ ስቴፕ ከሄደ በኋላ አይቴ ፕሮቴክት ማድረግ ነበረበት። እንዲህ አይነት ኮራፕሽን እያለ ነው እንግዲህ እንደገና ሀብት ስለማስመለስ የምስኪ መስሎ የሄዱት። ኤንዌስ ኤኒ በፍሳ ላይ ተጨማሪ የምትለው ቪዲዮዎች እየለቀቀ ነው። አልተከታተልኳቸውም በሙሉ ጊዜ አላገኘው። እንደሱ አተን ብለኛላቸው ያስተያየት ሰጥተው አላነበብንም አልተከታተልም አትበሉ ብላቸዋል። አሚን ጊዜ የለማ ኢንታየር እንትን ዳይጀስት አድርጎ የሚያቀርብ ሰው ከሌለ በስተቀር ትንሽ ይከብዳል። እኔ መሰለ ሁለት ነገር፣ አንደኛ ቀደም ትንሽ ከአንተ ጋር መለሱ ምንለያየው ስክሩቲናይዝ መደረጉን የተለያዩ ሚዲያዎች ላይ በጣም እይታ ውስጥ መግባቱ ተገቢ ነው። እንደውም ብዙ ጊዜ ያሉ ችግሮች ሳይፈጠሩ ሚዲያው ኢንቨስቲጌቲቭ ጆርናሊዝም መስራት አለበት፣ በደንብ ክሪቲካሊ መታየት አለበት። ለምሳሌ ከማርኬት ቫሊዩ አንጻር፣ አሁን ካሉት ኮምፒውተሮች አንጻር በምን ያህል በጀት ተመድቦ አንድ ቤት ምን ያህል ወጪ እንደሚፈጅ ይታወቃል። የኮንስትራክሽን ዋጋ፣ የግብዓት ዋጋ ጨምሯል ኢትዮጵያ ላይ፣ በጣም አዲስ አበባ ላይ። ስለዚህ በምን ያህል ቫሊዩ ፕሮፊት ማርጅን ነው ያ መስራት የሚቻለው የሚለውን ሲታይ በብዛት ምክንያታዊ አልነበረም። አንድ ፕላስ ደግሞ ፓስት ሪከርዶች አሉ ከኤርሚያስ ጋር የተያዙ ነገሮች፣ ሌሎች ብዙ የሪል ስቴቶች ያው ስመጥቀት ራሱ ናቸው አሉ ቅራኔዎች፣ ቅሬታዎች መስለሱ ብዙ ብር የተበላባቸው። ስለዚህ ከልምድም አንጻር ያን በጣም እይታ ውስጥ ገብቷል። እና ኤልያስ ሌሎችም በዛ ምክንያት ህዝቡ እንደውም ብዙ ሬዲክል ሲደረግ ነበር በየትዊተር በየሙ ላይ እና እሱ ነው እሱ መደረግ ተገቢ ነበረ። ሰርቶ ማሳየት ነው የነበረበት። ልክ ነው። ሁለተኛው ሜቢ እንትን ላይ እኔ ምንድነው ኢትዮጵያ ውስጥ በዚህ ደረጃ ሰዎች ካሳ እየከፈሉ ራንሰም መኒ ሲታገቱ ወይም ደግሞ ችግር ሲገጥማቸው እንዳለ ለማወቅ ላለፉት አራት ሶስት ዓመታት በተለይ በዚህ ሁለት ዓመታት ደግሞ የበለጠ እናቆ ነው
መስካለ ነው የአፍሪካ ልማት ባንክ ተርሷል። ይሄ ማለት ዲፕሎማቲክ ማህበረሰብ እስከ የሚያሳስብ ነው። ስለዚህ በእንደዚህ አይነት ፖለቲካል ዋስትና ነው ለዓለም አቀፍ ኢንቨስተሮች፣ ለዓለም አቀፍ የኢኮኖሚክ ተዋናያን ዋነኛው ነገር ዋስትና፣ የሰላም የፕሮፐርቲ ጥበቃ ዋስትና። ይህ እንደሌለ በብዛት አንዳንድ በሚወጡ ዜናዎች ማየት በሚቻልበት አሁን ውስጥ ሲደራደርም ቀርሞ ወይም እኔ አልነካም ብሎ አስቦ ከነበረ ልክ እሱ ላይ ሲመጣ ብቻ ሮጦ አሁን ምናልባት አሁን በቅርብ ደግሞ ሽግግር መንግስት ሊል ይችላል ሰው ያሁንስካለው እና ከፐርሰናል ባይነሳ አላለው ብዙ ጊዜ አይ ነው እንደ ቢዝነስ የራስንም ኢንትረስት ማየት አለብን። ግን ደግሞ ምናልባት አንዳንድ የስጋት ሪስክ አሰስመንት አሁን ብዙ ጊዜ ይደረጋል። ለምሳሌ አሁን ኢንቨስተሮች ሱዳን ወይም ኢትዮጵያ ኢንቨስት ለማድረግ ምን አይነት ሪስኮች አሉ? ፖለቲካል ሪስኮች ይታያሉ፣ የሴኩሪቲ ሪስኮች፣ የፖሊሲ ሪስክ አሰስመንቶች ይደረጋሉ። አሁን እሱ ኦኬ፣ አሁን የምናየው ትሬንዶች እንትኑ ጥሩ አይደሉም ምናምን፣ አንዳንድ ነገሮቻችን ሜይ ቢ ጥሩ ሁኔታ ላይ ሆኑ ይችላል የሚል እንደ ቢዝነስ ሰው ማየት አለበት። ድንገት በሙስና ተደራድሬ ያልፍ እንዳለው ብትል አሁን ያኔ ተስማምቶ ቢሆን ነው ይገርመኛል። የመጀመሪያው ደግሞ የሆነው ይቀጥል ይችላል ክፍያው አይቆምም እና ትራንዛክሽናል እየሆነ ነው የመጣው። አሁን ኢትዮጵያ ውስጥ አሌክስ ድዋላ እንዲ ያለው ነገር አለ ኢትዮጵያ ሴኩሪቲ ኢትዝ ቢከም ትራንዛክሽናል። ይሄ ነው አሁን ፖለቲካል ማርኬት ፕሌስ የሚል ኮንሴፕት ጠቅላይ ሚኒስትሩም ሳያውቁ ተቀብለው ልክ ራሳቸውን የሚያንቋሸሽ ፖለቲካል ማርኬት ፕሌስ ማለት ቢዝነስ ኢሊቱ ከፖለቲካ ኢሊቱ ጋር የተሻረከ ነው ሴኩሪቲ ጥበቃ የሚያገኘው ማለት ነው። ልክ እንደ ሱዳን እንደ ሶማሌ ማለት ነው። ልክ ነው። የፖለቲካል ስትራክቸሩ ኮንስቲቱሽናል ፖለቲክሱ እና መዋቅሩ ምናምን በህግ ኮንሴፕት ስርዓተ መንግስቱና ኢንስቲቱሽኖቹ የህግ መዋቅሩ ሳይሆን የህግ አስፈጻሚው በንግግር ነው። ለምሳሌ የተለያዩ ተቋሞች ስጋት ውስጥ የሚወድቁት በዛ ሽርክና ውስጥ በደንብ ባለመገኘታቸው ነው። ኦርቶዶክስ ቸርች አሉ እና ያንን ፖለቲካል ሎያሊቲ የኢኮኖሚክ ኢንሴንቲቫይዝ ማድረግ አለ። አሁን ትራንዛክሽናል በሆነ ሴኩሪቲ ሲስተም ውስጥ ምን ያህል ሴኩሪቲም እየከፈልክ ስራውን ኮረፕሽን ማለት ነው ሴኩሪቲ ብለህ ትክክል ነው ኮራፕት የሆነውን እነዛ ቅድም ኢንተርፕረነርስ ያልካቸው ኢንተርፕረነርስ የፖለቲካ እነሱ ዞሮ ዞሮ ከዚህ ነው ሰው ኢንካማቸውን ጀነሬት የሚያደርጉት። ኤንድ መንግስትም ስትመለከተው ደግሞ ቸልተኛ ነው እርምጃ ውስጥ። አሁን አብይ እኮ በዚህ ስድስት ዓመት ውስጥ እንደውም መለስ አልፎ አልፎ የዛን ጊዜ በሙስና በምናምን ብሎ እነ ታምራት ላይ ነው የፖለቲካ ትል ይቻላል እንግዲህ ማስነው ላይ ሆነ ይችላል አልፎ አልፎ እንደዚህ ይጣልጣል። አሁን አብይ በዚህ ስድስት ዓመት ቄስ በላይ ብቻ መስል የሚያሰረ ነው በሙስና ቄስ በላይ መኮንን ብቻ ናቸው ሌላ የታሰረ አንድ ተሰማ ዘግቼ እንዳይሆንሳቸው ከጀርባ ያሉ እንዳንበርስታት ነው በፍጹም ችላ ነውራ ብዙ ጊዜ የትላልቁን ሳታስሩ ትንሽ ማሳነው እነዚህ ሙስና ላይ ያሉ ነፍስ የሚያጠፉ ሰብአዊ መብት የሚጥሱ ቡድኖች በቃ ምንም ዝም ብሎ አንፓኒሽድ ሆኖ ዝም ብሎ በቃ እንደፈለጋቸው ሪዋርድ ይደረጉ ፕሮሞሽን። አንዳንድ ጊዜ አሁን ኢትዮጵያ ውስጥ ያለው መጥፎ ትሬንድ እንደው ለምናየው ለምሳሌ የወረዳ ወይም የአዲስ አበባ ምክር ቤት ለምሳሌ ከንቲባው አስተዳደር የነበረ ሰው ማኔጅመንት ቲም ውስጥ የነበረ ሰው ሌላ ቦታ ይሾም እና ደግሞ ልክ ነው ወይ ፌደራል ላይ ወደ ቦታ ማዘዋወር ትክክል ነው። ቀራኒው ያለው አንድ ኮንስቲቲንሲ ላይ ብቻ የማስመሰል እና ፖለቲካሊ አንደኛው ዘ ፕሮብለም ኢዝ ምንድነው እንዳለ የተያያዘ ኔትወርክ ሰው ነው። ማንም ሰው ራሱን ነፃ መውጣት የማይችልበት ሊሆን ይችላል መዋቅር ውስጥ ያለውትን የተነካከ ሲሆን ችግሩ። ስለዚህ እርምጃ ወሳጅ ማን ነው ከእናንተ ውስጥ ነው ሲሆነው ድንጋይ ወርውር የሚለው መጽሐፍ ወደ ሰያቺ ሴት አመንዝራለች እና ምን እናድርግ ከእናንተ የሙሴ ህግ ትወገር ነው የሚለው እና ከእናንተ ውስጥ ነው ሲሆን የወገራት አለ ልክ ነው። ስለዚህ ማን ነው ልሱ የሚለው ራሱን የቻለ ከባድ እንትን ነው። ኤንድ በዚህ ሁኔታ ውስጥ ነው ዘሪሁን የአዲሱ የአሴት ሪካቨሪ አክት ወይም የንብረት ማስመለስ የሚል በእንቅርት ላይ ጆሮ ደግፍ። እንግዲህ በእንደዚህ አይነት ኮራፕት በሆነ ሲስተም ውስጥ ነው ለእነዚህ ኮራፕት ኃይሎች ጎልድ ማይናሪ ባደረገላቸው ጌዲዮን ጢሞቴዎስ ጭምር ተከታተለ ነው
ያው ኦፍ ኮርስ ያው ድራፍት ላይ ነው ትውይቶ ስለያቻለሁ ዩ ኖ በብዛት አንደኛው there is a trend actually ለምሳሌ ሰርች ብረክ ነበር ያለ ያደገው ፓወር ኮንሶሊዴሽን ላይ አሁን ኢትዮጵያ ውስጥ ሎ ኢንስትሩመንት ነው መሳሪያ ነው ህጉ መጠቀም የመሳተፍ ተቋማት ልክ ነው። መንግስት ራሳቸው የፖለቲካሊ ሀብት ለማካበት ብቻ ስልጣን ለማስጠበቅ ነው እንጂ ዲሰንት ተቃዋሚዎችን ለማፈን ለመቻል ሊሆን ይችላል። እና የኢንስትሩመንታል አፕሮች ኦፍ ሎ ከህግ ኮንሴፕት አንጻር በጣም አደገኛ ነው። ህግ በራሱ እንግዲህ ሞር ህግ በራሱ መሆን ያለበት ነው። በጣም ከፖለቲክስ ተለይቶ ህብረተሰብ ሲቪል ሶሳይቲ ነው ለመጠበቅ ነው ለህብረተሰቡ እንጂ የኤክስኪቲቭ አካሉ ፓርቲው ስልጣን ማስጠበቂያና ሀብት ኢንተረስቶችን ማስከበሪያ መሆን የለበት። ስለዚህ ለፐብሊክ ኢንተረስት ስንል አውትሳይድ ኦፍ ደ ገቨርንመንት ፓርቲ ነው ማየት ያለብን። ትራንሰንድ ማድረግ አለ ያን አልፎ እንዳልከው መንግስት ብልጽግና ነው ኢህአዴግ ነው ደርግ ነው ያን አልፎ የሚሄድ ኮንሴፕት መሆናቸው አለበት። እና ከፖለቲካል ባላንጣዎች ውጭ ሁሉንም ህብረተሰብ ሁለተኛ ለኮመን ጉድ ነው ለኮሌክቲቭ ጉድ ነው የተሻለ ኢኮኖሚክ ለመበልጸግ የተሻለ ደህንነት እንዲኖር ሰላም እንዲኖር ብልጽግና ኖር እና የመጨረሻው አልቲሜት ጀስት ሶሳይቲ ለመፍጠር ጀስት ስንል ፍትሃዊ ሰፍነበት ፍትህና ርትዕ ያለበት ያ ምንድነው በኢኮኖሚክ ሆን በፓወር ሊሆን ይችላል በተለይ በማህበራዊ መስተጋብር ፍትሃዊነት የሌለበት ማለት ነው። ያን ለማስፈን ህግ በጣም አይነተኛ ትልቁ መስጠት ነው ተቋም ነው እሱ ነው ዋናው የህግ ዋናው አላማ እሱ ነው። ቲዮሬቲካሊ ግን አሁን በዚህ ጋር ግን ስታየው አሁን ለምሳሌ ህግ በቀላሉ ብዙ ኮንሴፕቶችን ይጥሳል። ለምሳሌ በጣም ወደ ኋላ ሄዶ ይሰራል ይላል ስራ አመት ሄዶ ንብረት እስከ መውረስ እና አንደኛ ሰው ደግሞ እምቢ ባለ ጊዜ አሉ ነው አላስ ለማስመዝገብ ወይም ለማስመርበር ካልፈቀደ ይታሰራል። መንግስት በራሱ ያ ደግሞ የኢንተለጀንስ እንትኖችን ይጠቀም ይፈቅዳል። ከዛ ጥርጣሬዎች አቆ ነው ምክንያታዊ የሆነ የወንጀል ጥርጣሬ ሰው በጣም እንትን ያደረጉት ደግሞ ቋውቀው ሆን ብለው አይ ወንጀል አይደለም ወንጀል አትከሰሰም ግን ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ስለዚህ አያመለጡ በወንጀል ከሆነ የፍርድ ቤት ሄደ ቢዮንድ ሪዝነብል ዳውት ፕሩቭ ሊደረግ አይ ኖ እኛ በወንጀል አንከስህም ግን በዚህ ቀሶ አውቀው ሁን ብላ ምታቱትና ከዛ በኋላ ደግሞ ኖ እኛ ይሄ የተምታታ ነው። በአንድ በኩል በመንግስት ሀብትም ይሁን ከሌላው ከዛ ውጪ የህዝብን ሀብት ሰርቀው ዘርፈው ነው የሚለው ቪዲዮ አክቹዋሊ ሰርቀውና ዘርፈው የሚል ቃል ተጠቅመው አክቹዋሊ ሰርቀውና ዘርፈው ሰርቀው ብለው በተደጋጋሚ ተጠቅመዋል። ወል ስርቆትና ዝርፊያ ከሆነ ፕሮሴክት አድርጋቸው በወንጀል ህጉ መሰረት ማስረጃ ኤግዛክትሊ በቂ ይጋለ የጸረ ሙስና ህግ አለ የወንጀል መቅጫው አለ ይህን ለሽብር ጉዳይ ከሆነ ደግሞ የጸረ ሽብር ህግ አለ በሳ እሱን ይዘው ፕሮሴክት አድርጋቸው ነው እንጂ በቃ እኮ ምንም ይሄ እኮ ህዝቡን አንድ ሰው ጋር ስወያይ በቃ ጸጥ ለማሰኘት በቃ ፈርተ ተሸማቀ እንድትሎ እንዳትናገር ምክንያቱም ሞመንት መናገር ስትጀምረው ይህ ሰው ስ ይባላል እንዲህ ጥቆማ እኮ ነው ላይክ ጥቆማ ከመጣ እንዲህ ስቅ ትብሏል ሽልማት ትብሏል አይ እኛ ዝም ብለን ሰው ስለጠቆመ ብቻ አንቀበልም ምናም ይላል ዲስ ጋይ ማን ጌዲዮን ማለት እንዳልከው ቅድም ሲተገበር አይ በቃ እንደዚህ ብለው ቃል ስለሰጡን አያደርጉንም ብለህ አታውቅም እኮ ደሎ ኢዝ ዴር ጥቆማ ካደረግ ዘሪሁን በአጋጣሚ እናንተ ኢትዮጵያ ብንሄድ ተክለ ሚካኤል አበበ እዛ ጋር የ 10 ሚሊዮን ብር የሚያወጣ ህንፃ አለው አይ ዶንት ኖ እንዴት እንዳገኘው አይታወቅም ኦ ነው እንዴ ኦኬ እንዲያውስ በቃ እንትን ለይ ተክለ አንተ ታይደው ኮሮቺ ከላይ ወጣ ንብረት ለሚያገመጣ ሰው በጣም ቀላል እዛው ስ ቢሆን እስቲ እዛው ከተም አንድ ሰው ጋር ስነጋገር እንደዚህ ሪሰርች ነገር በኢትዮጵያ ጉዳይ ላይ ኢትዮጵያ ውስጥ ያው የካሽ ኢኮኖሚ ነው የሚባለው ኢትዮጵያ ውስጥ ከ10% በታች ነው እንደ ሪሰርች የቆየ ተሽሎች አለ 6% ነው የሚለው የወርልድ ባንክ ሪሰርች በአጠቃላይ ግን ከ10% በታች ነው ባንክ ያላቸው ከዛ ውጭ ጠና ከመቶ የሚሆነው አስተዋወር ገበሬዎች ይወጫሉ ካሽ ቤት በየቦታው አስቀምጡ ብዙ እንደዛ ነው እንጂ አንተ ፍላገር ላይ ብቻይ በጣም ታልቆ አላውት ይገራሩ ምሳ ቢገነባው ብሩ በየቦታው ነው ያለው። ስለዚህ በካሽ ኢኮኖሚ ውስጥ እንደዚህ አይነት አዋጅ አውጣ ሰውን እርስ በርስ የሰውን ሶሻል ፋብሪክ ራሱ ኮንትሪ አግስት አጎት ወንድም እህት እና ትንሽ በቃ በታላቁ ተደረጉ የተቋቋም እንድ በቃ እርስ በርስ አቆላልፈው የመጨረሻ መጥፎ ይሄ ተንኮል የተሞላበት ህግ ነው። የእንትናን የጌዲዮን ቲሞቴዎስን 30 ደቂቃ ምናምን ለጋዜጠኞች ሰጠ የተባለውን ኢንተርቪው ተመልክቼዋለሁ።
ይሄን ሁለት ቀን ቢዚ ስለነበርኩኝ ነው ነገ ከነገ ወዲያ ግዜ ካገኘሁ እያንዳንዱን አክቹዋሊ እያንዳንዱን የቆረጥኩኝ ለሰራበት በጣም እያንዳንዱ በጣም የሚገርም ነው። እኔ ግራ ገባኝ። ይሄ ሰውዬ ሪሊ ትክክል ይጠቅማል ብሎ ኦነስትሊ አስቡ ነው ወይስ ሌላ አጀንዳ አለው? እኔ ግራ ገባኝ። ይሄ ወዘ ስማርት ጋይ እንድ ቴን ታይምስ የሌሎች ሀገሮች ሪሰርች የሌሎች ሀገሮች እንደሚጠቅሙ አንድ ሀገር ማጠቀሰብ ደግሞ ለዛ ነገር ለምሳሌ የሶማሊያ ነው የአፍጋኒስታን ወይ የሆነ ሀገር የትኛው ሀገር ነው የሌሎች ሀገር የሌሎች ሀገር ምናምን ይላል። አሁን ለምሳሌ ዝም ብዬ ራንደም የካናዳ ምትስል ነበር ቼክ ሳደርግ ነበር። የካናዳ አንደኛ እንደምታውቀው በጣም ስትሮንግ የሆነ ፈርስት ኦፍ ኦል እንትን መኖር አለበት፣ ኢኩቫለንሲ መኖር አለበት። ለምሳሌ ያ ነገር ወንጀል ኢትዮጵያ ውስጥ ከሆነ ካናዳም ውስጥ ወንጀል መሆን አለበት። አ ካናዳ ውስጥ ወንጀል ካልሆነ በቃ ከሴት ከዚያ ያለው ዱ ፕሮሰስ ኦፍ ነው ሎ በጣም በጣም ረጅም ነው አክቹዋሊ ኤንድ ከሌሎች ሀገሮች ጋርም ለየት የሚያደርገው ይሄኛውን አክት ከሌሎች መንግስታት ጋርም ተነጋግረን በስምምነት የሚፈጸም መሆኑ ነው። ቅበት ስ በት ወጥቶ ምናምን ይላል ሊያስፈራራ ታየኝ። ምን እነ ቻይና ምናምን አላውቅም፣ ግን የሰለጠኑት ምዕራባውያን በምንም አይነት መልኩ የኢትዮጵያን እንትን በዚህ አይነት ነገሮች ሊሳተፉ ሊተባበሩ አይችሉም። ኤኒዌይስ ይሄ ነገር በጣም እዚህ ላይ መሰለህ አሁን ስገብት ጸረ ሽብሩም ሆነ እዚህ ለምሳሌ ከዚህ በፊት የኤንጂኦዎች ላይ የተናቀመጡ ምናምን እነዚህ ህጎች ሁሉ ሉፖል አላቸው። አሁን ይሄኛው እሱን ይደፍልናሉ ለራሳቸው ጥቅም፣ በነዛኞቹ ማግኘት የማይችሏቸው ካፕቸር የማያደርጉት ክፍላል ያን ኦርዲናሪ ህብረተሰቡ። አሁን ይህ በጣም ቀላሉ ትልቁ አይ ቲንክ አጌንስት ሲቪል ሊበርቲ ማለት ነው እንጂ ኤግዛክትሊ ዳይሬክት ወጣት ፒኒቲቭ ነው። አጌንስት ሲቪል ሊበርቲ ቢሆን አቋረጥ ጊዜ ሊሆን ሲቪል ሊበርቲ በሌሎች ሀገሮች ብሪች ሊደረግ የሚችለው ክሪሚናል ኬዝ ላይ ኮንቪክት ሲደረግ ነው። ስ ኦንሊ ታይም ሊበርቲ ሊዛ ምትችልበት። ይሄኛው ግን በአቋራጭ ያለ ክሪሚናል ፕሮሲኪሽን በሪዝነብል ጥርጣሬ የወንጀል ጥርጣሬ ምክንያታዊ በሆነ የወንጀል ጥርጣሬ ኦኬ ክሪሚናል ኮርት አንሄድም፣ ግን እዚህ ጋር ሀብትን እንቀማለን። ደግሞ በነገራችን ላይ የሚያባብሰው አሁን ባለው የኤትኒክ እንትንና ብልጽግና ኦሮሞ ብልጽግና በሚታይበት አንዳንድ አባላቶች የወረሰ ነው ከናገሮች በሚባለው ግምት ሳይሆ ያሉት ቅራኔዎች፣ ልዩነቶች የሚታዩ ችግሮች አሉ። ይሄ ለዛ መሳሪያ በደንብ ሊሆን የሚችል ዴፊኒት ሊጠቀም የሚችለው በብሔር ኬት ትክክል ሞስት ላይክ አብዛኛው አማራው ነው ሊሆን ይችላል። አብዛኛው ጉራጌዎች፣ አማራዎች አርባናይዝድ የሆነው ኤሪያ ውስጥ የሚኖረው የህብረተሰብ ክፍል ነው። እና ምንድነው ምናልባት ሀብት ምንድነው ትራንስፈር የማድረግ እንትን ይመስላል ትክክል። ህጉ አላማው ልክ ህግ የማስፈጸም ሳይሆን የተወሰነ የህብረተሰብ ክፍል ፖለቲካ የተወሰነ ግሩፕ ውስጥ ሀብት ትራንስፈር ነው። ይሄ በጣም ክሪሚናል ነው ራሱ ነጫል ዴንጀረስ። እንደ ፖሊሲ ሶሻል ጀስቲስ ፖሊሲ መቅረጽ ትችላለህ። እንደ ፖሊሲ ክሪሚናል ፖሊሲ ነው መሆን ያለበት ክራይም ከተሰራ እና አሁን ለምሳሌ አሁን ማለት እኮ ሰዎች አሁን እዚህ ሀገር ዌስተርን ናው ሊበራል ዲሞክራሲ ላይ ሴክርድ ከሆኑ ሶስት ኖቶች አሉ። ራይት ፕሮፐርቲ ፕሮፐርቲ አሁን ሀብት ንብረት የማፍራትን መብት ክሪሚናላይዝ ማድረግ ማለት ነው ነገራቸው። ስለዚህ ለዚህ ነው አሁን ሲቪል ነው ከፖለቲካ ጋር በጣም ያለው ንክኪ ብዙ ላይሆን ይችላል። ያ ሰው ካለ በጣም ጥቂት ሰዎች ናቸው ክራይም ከሰሩ ወንጀል ከሰሩ የሚኖረው። ስለዚህ በምን ሁለተኛ the presumption of guilt አለው ልክ እንደ እንትኑ ኦነሱ ወደ አንተ ይወላክቷል ራስህ ነፃ ነው ሆነህ አረጋግጠህ አደርዋይስ ይውሉ ዘን 30 ቀን። ስለዚህ ኢትስ አስ ዩ ፕሪዝም ያረጋል ሀብት ያለው ሁሉ ወንጀለኛ ነው ይልህ ንብረት ያለው ንብረት። ስለዚህ ንብረት ነፃ ማውጣት አዳለብ ንብረቴ ልክ ነበር ራስህ ነው ኤቨስ ኮርፐስ እንትን አሁን ንብረት ነፃ ማውጣት ይልህ ነው ማለት ነው። ከዛ በኋላ የሚሰጠው ፓወር የሚገርም ነው። ፍሪዝ ማድረግ ትችላለህ ራሱ ከፍርድ ቤት ውሳኔ በፊት ራሱ ፍርድ ቤት ሳይወስን በፊት ራሱ ፍሪዝ ሊደረግ ይችላል። ከዛ የሰጠው ምሳሌ ደግሞ በጣም የመጨረሻ ትብል የሆነ ምሳሌ ነው። ለምሳሌ አርብ ቀን ቢሆን ቅዳሜና እሁድ ፍርድ ቤት ዝግ ስለሆነ ለዛ ተብሎ ነው ይላል። ወደ ኢፍ ዩ ሀብ
ህጉ አንደኛ ነገር ቀዳሚና ወደ አይልም አክቹዋሊ በቃ ፍሪዝ የማድረግ እስከ 3 ቀን ከ72 ሰዓት ነው ላይ ይላል። ቀኑን አይጠቅስም። አዎ ሰኞ እስከ አርብ ነው። አርብና ቅዳሜ ነው። ወደ ምናምን ይታዝማት እንደሱ የሚጠቀኝ ሁለተኛ ነው። አርብ ካረፈ ብሎ ነው ያው አንዱ አሰምሽ። ሁለተኛ ደግሞ ያለው ነገር የሆነ ሰዎች ኢሚዲየትሊ ሀብታቸውን በዝርዝር ይልበታል እንዳልኩ ባለፈው ባንክ የሆነ ግሊች ሲፈጠር የንግድ ባንክ ላይ በቅጽበት ስንት ቢሊዮን ብር እንደተዘዋወረ አይታችኋል። እና በዚህ ነው በቃ ካሽ ኳድ ለኢትዮጵያ ፈርስት ኦፍ ኦል ካሽ የሚሰው በዚህ ሰዓት ላይ ዲፕሽት የሚያደርግበት ብዙም የለም። ካሽ ሳይሆን አሁን ትልቁ ስጋት ፕሮፐርቲ ያላቸው እንዴት አድርገው ነው ኦቨርናይት ከአንድ ቦታ ወደ አንድ ቦታ እንዴት አድርገዋል? ሰው ፍሪዝ ይደረጋል በአንድ ጊዜ ያለ ፍርድ ቤት ራሱ ቁጥርጣሪ ይመጣ ኢሚዲየትሊ አቃቤ ህግ ከፈራ ይሄ ሰውዬ እንትን ልሸረፋለ ኢሚዲየትሊ ፍሪዝ ያደርግባል በቃ። ስለዚህ ምን ይፈጥራል? ቅድም ያልካቸው የእነዚህ ኢንተርፕረነሮች አሉ አይደለም በዚህ በኮራፕሽን የሚያደርጉት ኦኬ የነዋት ተክሌ ይህም በዚህ ላይ መጥቷል ዱ ሳምቲንግ ነው ጊቭ አስ ዲስ ኤግዛክትሊ አሁን በመጨረሻ ሜቢ ዲስ ኢዝ አጌንስት ፍሪ ማርኬት ኢኮኖሚ አጌንስት ካፒታሊዝም ነው በራሱ ምክንያቱም ፍሪ ኢንተርፕረነርሽፕ ሰው ሀብት ማኩራትም እንዴት ነው ኢኮኖሚክ ባይ ዘ ወይ አሁን ኢኮኖሚ ብልጽግና ከሚለው እራሱ በስም ጋር አኖማሊ አይረን ያለው ይቃረናል አጌንስት ብልጽግና ማደየት እኮ ነው ባይ ዘ ማደየት ኢምፖቨሪሽ ማድረግ ነው ኢምፖቨሪሽ ማድረግ ነው ኤንድ ዲፕራይቭ ማድረግ ነው ሰዎች ማስተካከል እኮ ነው ቅድም ያልከው ፕሮዲክቲቪቲ ራሱ አሁን ያፈራው እኮ እንደተነጠቀ ካለ ለወደፊቱም ራሱ አሁን ይሄን እያየ እንዴት አድርገን ነው አንተ ምን እንዴት አድርገን ነው እኛ አሁን ዘ ራይት ቱ ላይፍ ዘ ራይት ቱ ፍሪደም ሙቭመንት ላይ ችግር አለ ያን ሀገሪቷ ያለ ጭራ ዘ ራይት ቱ ፕሮፐርቲ ራሱ ራሱ ቤትም አንድ ሰው መዘዋወር ፈራው መንቀሳቀስ ፈራው እያለ ነው ፕሌን ቲኬት ጨምሯል እየሰማ ነው አሁን በየሀገሩ ላይ ለመዞር ጭራሽ አዲስ አበባ ቁጭ ያለም ሰው አሁን ቤቱን መኖርም ቤቱንም ራሱ ሮማኖች ላይ መጡ ሮም ስላልነበር ኩኝተኩት ሁን በሁሉ መጡ በቤት መጡ አሁን ምን ላይ ሊቀር ነው የሚለው አንድ ይሄ ህግ እኮ የሚገርመ ነገር ይሄ ህግ ኬንያ ወጥቶ ቢሆን ኖሮ ኤክስፕሎድ ታደርግ ነበረ። በዚህ ወደ ኬንያ እንገባለን ማለት ነው። ኬንያ እንደው አዲስ አበባ በዚህ ወደ ኬንያ እንገባለን። ኬንያ ወስመን ቢሰጠን ጥሩ ነበር። ኬንያ በጣም ነው 10% 16% መሰለኝ በዳቦ ላይ 20% በዘይት ላይ በመናምን 10% ታክስ ተመረባቸው እና በዛ ምክንያት ተቃውሞ ተነስቶ ድራፍት ቢሉ ያው ለምክር ቤት ከገባ ቆይቷል። ሳይቲንግ አካባቢ ነበሩት ያ ነው ግን የተለያዩ ማሻሻያ ሰዎች ሲነሱበት የነበሩት እንግዲህ ሩቶ አንዱ ያው የፕሮ ዌስተርን እና የነዚህ የሚፎል ባንክ ጫና እና ጣልቃ ገብነት በብዛት እያስተናገዱ ነው የሚል ይተቻሉ። አሁንም ከአሜሪካ ጋር ለምሳሌ ፕሮ ኔቶም ተብላ ኔቶ አላይ ተብላ ትላንት ታውጃ ነው በተወሰነ መልኩ ከጠቅላይ ሚኒስትር አብይ ጋር ያለውን ኩርፊያም ወደዛ ዙረዋል። አሜሪካኖቹ ጂ ሰቨን ላይ ጂ ትዌንቲ ላይ ጥሩ መለስ ነበር እና እንግዲህ ሩቶ ኒው ፌስ ኦፍ አፍሪካ የሆኑ መጥተዋል። በዚህ ሂደት ግን ኬንያ ውስጥ ያለ ፖለቲካል ቅራኔ አለ። ባለፈው ምርጫ ላይ ራይላ ኦዲንጋና ቶ በጣም አንገት ለአንገት ተያይዞ ያለፉት ያው የትራይብ ኢሹ አለ ማለት በኩል የጎሳ እና አሁን ሩቶ አዲስ የሚያስተዋውቋቸው ፖሊሲዎች አንዱ እንግዲህ ኢኮኖሚውን ለማሳደግ ኢኮኖሚያችን በጣም ፕራይቬታይዝ ማድረግ እና ታክስ ኢንከም መጨመር አለብን ሪቬኑ በሚል አሁን የዚህ ወጣው። በዚህ ሂደት ግን በጣም ፋሲኔትድ የሚያደርገው ይሄ ብዙዎቹ ጄንዚ ነው የሚሏቸው አዲሱ ትውልድ በጣም ከ25 ዓመት በታች አሉት ወጣቶች ናቸው በብዛት እና የኬንያን አደባባይ ነው የናይሮቢ በጣም ወረው ቲፒካል ሲቪል ዲስኦቢዲየንስ የሆነ ሰላማዊ ትግልን የሚያሳይ መልኩ ነን ቫዮለንስ የሆነ አምስ የሌለው የሚያሳይ ነው። መንግስት የወሰዳቸው የተለያዩ እርምጃዎች ምክንያት አንዳንድ ወደ ከ23 ሰው በላይ ሞቷል እና ግን በዚህ የሚያሳየው ምንድን ነው በጣም ደፋር ጠንካራ የሆነ የሲቪል ሶሳይቲ ማህበረሰብ የሚዲያ ካምፔን እና የነዚህ የሎቢስት የዚህ የማልቲ ፕሬሸር ግሩፕስ ናቸው የሲቪል ሶሳይቲ ማህበረሰቡ ጠንካራ የሆነ እንትን በማድረግ ምን ያህል የኬንያ የናይሮቢ ኬንያ ፖለቲካል ስርዓት እና ማህበረሰብ ፖለቲካል ስርዓቱ ብቻ ሳይሆን ማህበረሰቡ ጠንካራ መሆኑን የሚያሳይ ነው። በዛም ፕሬሸር ምክንያት ጠቅላይ ሚኒስትሩ ትላንትና ኮንሲል አድርገዋል። ፕሬዚዳንቱ ኮንሲል አድርገዋል። ምንድነው ምክር ቤቴን አማክሬ ተቀብለናል ሰረዘፈሩ እና ስለዚህ ምንድነው የህዝብ ጉልበት አሸንፈዋል ማለት ነው።
አይ ቲንክ ይሄ ምንድነው ለኢትዮጵያም ለሌሎች አፍሪካ ሀገራትም ትምህርት የሚሰጠው ህዝብ ሲቃወም መስማት ማድመጥ እና ያንን ማክበር እና ደግሞ ታይምሊ መወሰን። አሁን ብዙ ዋጋ ሰው ከሞተ በኋላ ቢሆን ኖሮ አትሊስት የተወሰነ ሰው አልፎ ኦፍኮርስ ግን በፍጥነት ለማረም መቻላቸው እና አንዳንድ ጊዜ ፖሊሲዎች በግብታዊነት በማውጣት ለማስፈጸም መሞከር ጉዳቱም የበለጠ እንዲሆን የሚችል ኢትዮጵያ ላይ ቃየ ይዞ ነበር። እንደውም ይህን ጉዳይ ነው ለምሳሌ ትግራይ ስራ ቤ ልክ ፕሪቶሪያ ስምምነት ማግስት አማራ ትጥቅ ፋኑን እናስፈታ እና ሌሎቹን በሂደት እናስፈታለን የሚል በጉልበት እናደርጋለን የሚል አይነት አዋጅ አወጡ፣ መግለጫ ሰጡ። ያ አማራ ነው ብዛት አስቆጥቶ ነው። አንደኛ ስምምነቱ ላይ አልተሳተፍንም አሉ። ሁለተኛው ለኛ ዩኒላተራል እኛ ብቻ ነው እንደው ለምንፈታው አንኛው አትሌት ህወሓት አልፈታም። ቲፒኤልኤፍ እንኳን ቢፈታ ደግሞ የሌሎቹ የክልል ያልፈቷ ከኦሮሚያ ማለት አንዱ የአማራ ኦሮሞ ማለት ትግራይና አማራ ማለት ይሄ ዳይናሚክስ ባለበት ሁኔታ ለናሽናል ብሔራዊ ፕሮግራሙ ምንድን ነው አናውቅም። በምን መንገድ ነው ሁሉን ነጻ ማለት ትጥቅ ሊያስፈታ ያለመበት የሚለውን ፕላን የለም። ስለዚህ እኛ ብቻ የምንፈታው የሴኩሪቲ ችግር ነው ሉና አደጋ ሲከትናል የሚል ሌጂቲሜት የሆነ ኮንሰርን ነው ማለት ነው። እሱን ከመፍታት ይልቅ ግልጽ ጦርነት ሁለቱ አካላት ገቡ። ስለዚህ ይሄ አሁን በዚህ ወቅት ነው የጠቅላይ ሚኒስትሩ እንደው ከሩቶ ቢማሩ ኖሮ ማለት የነበረባቸው ኦኬ፣ ይዞ ቅሬታ አሉ እሱን መስማት አለብን ማለት ነው። ስለዚህ እናዘግየው መፍታት አለበት። ኦፍኮርስ ቲፒኤልኤፍ መፍታት አለበት፣ የአማራም የፋኖ መፍታት አለበት፣ የኦሮሞ መፍታት አለበት። አንድ መከላከያ ነው የሚያስፈልገው ለኢትዮጵያ። በዚህ ላይ እኔም አንተም እንስማማለን። ግን ደግሞ ፕሮሲጀራሊ ምን አይነት ብሔራዊ ፕሮግራም ያስፈልገናል? ከዚህ ትጥቅ የምንፈታበት እና ከትጥቅ ፈቱ ተመላሾች የሚቋቋሙበት እና ሪኢንተግሬት ወደ ህብረተሰቡ የሚገቡበት ስራ የሚያገኙበት ወደ መከላከያ የተወሰኑት የሚገቡበት ወደ ፖሊስ መንገድ መቀየስ አለበት፣ ፕላን ያስፈልጋል። ከዛ በኋላ ነው ያ ማለት የትግራዩንም የአማራውንም የኦሮሞንም ስጋት ቀርፈን ሁሉም ሴኩሪቲ በሚሰማቸው መልኩ ማለት ነው እና ያንን መልኩ አድርገን እንፈተዋለን የሚል ጋራንቲ ሰጥቶ ወደዛ አይነት የፖለቲካል ስራ ነበረ መገባት የነበረበት። ኢንስቴድ እሱ ግን ዛቻ ከዛ በኋላ እኮ መሰለኝ አይደለም እኛ ካስፈለገ በጀታችንም በሙሉ ለዚህ ማዞር እንችላለን። 10 ቢሊዮን 20 ቢሊዮን ብር አታሸንፉንም ምናምን ብሎ በጣም ኩብቃ እንዳልከው ሩቶ በጣም የሀዘን መግለጫ ሁሉ አሰማ። በጣም ለሞቱት ሰዎች እጅግ በጣም አዝናለሁ። አንድ ኬንያዊት እኔ ህንፃ ላይ ኦፊስ አብረን መሰራት አለች። እሷ ስትነግረኝ ኢንፋክት መከላከያው ጠንቃ እንዲገባ ጠይቆ ነበር አላቸዋል። አንገባም ኖ አለ ሚሊቴሩ በፍጹም ኢንዲፔንደንት ራስ ያ በፍጹም ኤንድ የሴኩሪቲ ኢንተርኔት ኃላፊው ሪዛይን አደረገ መሰለኝ ሪዛይን አደረገዋል። ኤንድ በጣም ኢንተረስቲንግ የሆነ ዴቨሎፕመንት ነው እየተከታተልን እዚህ ላይ ነው። ጀዋር ያለው ነገር አለ ሰሞኑን ከመከላከያ ጋር አማራ ጉዳይ ላይ መከላከያ እያነጋገረ እንደራደር ተደራደር ኮንግስ ጋር ብሏል እና እሱ እንደግፋለሁ ለአማራ ይበጃል አለ እና አሁን የማየው ዳይናሚክስ ኢትዮጵያ ላይ ይህን ድርድሩ መከላከያ አልገባኝ አሁን የተነገርከው መከላከያ ያደረገውን ምናምን ታደስ ያደረጉት ደግፈዋለሁ እና አማራ እንደ እሱ ነው የምልህ እሱ ድረሱ እንደውም ለቶፒክ ማውራት አለ ኢንካሬጅ ማድረግ ነው ሚሊተሪ ሆነና እሱ የሚለው ምንድን ነው ከፕሪቶሪያም ጀምረን ከኦሮሚያ ወሊፍንም ድርድር አይተን መከላከያው ሞር እያሳየ ያለው ጥሩ እንትን መከላከያው ነው ከፖለቲከኞቹ ተሻለ እና እሱን አድቫንቴጅ ሚሰርዶ በጣም ይሄ እንዳልከው እናነሳዋለን እንጂ ማነው እንትና የተናገረው ንግግር ብርሃኑ ጁላ የነበር እ በጣም ዜ ምንድን ነው የምንጠነካ ሁለተኛ ደግሞ ፖለቲካል ጥያቄዎችን መከላከያ ቴስ ማድረግ አይችልም። የፖለቲካ ሰላም ማምጣት ማለት እና ፖለቲካ ችግር መፍታት ይለያያል። ሰላምን በጊዜያዊነት እሺ እንባባል አንድ ነገር ግን እሱም አክቹዋሊ ከጀዋርም ጋር የምንለያየው ኤልኤፍም ጊዜ ችግር የነበረው ድርድሩ ፖለቲከኞቹ ስላልገዙት ነው። ድርድሩ ዝም ብሎ መከላከያ ብቻ ስማማ ጉዳይ አለ። ስለዚህ ምንነቱ ኢትዮጵያ መከላከያ እንደውም በፖለቲካ ጉዳይ ነፃ እንዲወጣ ማድረግ ነው ያለብን እንጂ ኤግዛክትሊ ከዛ ውስጥ ነው ማውጣት ያለብን። 30 ደቂቃ ነበር ያሰብኩትኝ 38 ሮክ ሰዳ 40 እየሄድን ነው። አይሁን በጣም ኢንተረስቲንግ የሆነ ኮንቨርሴሽን ያደረግ ነው። ዘሪውን በጣም የሚሳርገንህ ነበረ። ጠፋ ተመልሳል። በሳምንት ቢያንስ አንድ ጊዜ ብቅ እያልን ነው እየገባን ወቅታዊ ጉዳዮች ላይ የሰከነ ውይይት እናደርጋለን። በጣም አመሰግናለሁ። በያላችሁበት መልካም
ዊኬንድ ላችሁ በ29 ጁን ፒክኒክ አለ እዚህ ክላስ ያዘጋጀው ቦት ፒክኒክ 6 pm ላይ እዚህ ቼሪ ቢች አካባቢ ነው። እንዳያመልጣችሁ ቲኬት ያልገዛችሁ ኢትዮጵያ ውስጥ ለተፈናቀሉ ሰዎች መርጃ የሚሆን ነው። ቅዳሜ ደግሞ ለነርሶችና ሜዲካል ፕሮፌሽናልስ በጣም ቆንጆ የሆነ ኦሬቴሽናል ኢትዮጵያ ማህበር 1950 ቶሮንቶ በያላችሁበት ወደጋሚ መልካም ቀን ይሁንላችሁ።